ሰላም ጤና ይስጥልኝ ዶክተር ሸምሴ ነኝ። በዚህ ቪዲዮ ደግሞ አንድ ጠያቂያችን ማርገዝ አልቻልኩም ብላለች። ከዚህ ቀደም በጣም በርካታ ሴቶች ከእርግዝና ጋር በተያያዘ በጣም ጥያቄ ጠይቀውኛል። በተለይ ስለ እንቁላል እና ስለ ማርገዝ አለመቻል በጣም ብዙ ሰው በውስጥ በቴሌግራምም በኢንቦክስም በኮሜንትም ጠይቃችሁኛል። ጠቅላላ አድርጌ በዚህ ቪዲዮ ረዘም ያለ ጊዜ ወስጄ ለመመለስ እሞክራለሁ። ሴቶች የሆናችሁ በሙሉ ብታዳምጡ ይጠቅማችኋል። ምክንያቱም የሆነ ሰዓት ላይ እናንተም ስለ ማርገዝ ማሰባችሁ ስለማይቀር ማለት ነው። እንግዲህ አንዲት ሴት ለማርገዝ ከሚያስፈልጓት ነገር አንደኛው ያው እንቁላል ኳሊቲ እና ኳንቲቲ ነው። እንቁላሉ ጥራት ሊኖረው ይገባል፣ ቁጥሩም ደግሞ በቂ ሊሆን ይገባል ማለት ነው። እንደሚታወቀው ሴቶች የእንቁላል መጠናቸው እናታቸው ሆድ ውስጥ እያሉ ተቆጥሮ የተቀመጠ ነው ማለት ነው። ከዛ በኋላ እያረጀ እየሞተ ይሄዳል አብዛኛው። ከዛ ደግሞ እድሜያቸው በጨመረ ቁጥር ልክ ሰው እንደሚያረጀው እነሱ እንደሚያረጀው እንቁላሉም ያረጃል ማለት ነው ስለዚህ ምን ማድረግ ትችላላችሁ? የእንቁላል ቁጥሩም እንዳይቀንስ ጥራቱም እንዳይወርድና እርግዝና እንዳይከለክላችሁ ምን ማድረግ ትችላላችሁ የሚለውን እነግራችኋለሁ። እስከ መጨረሻው ተከታተሉኝ ማለት ነው። እንግዲህ እንቁላል ጥራቱ ሲያንስ፣ ስለ እንቁላል ብዙ ቪዲዮ ስለሰራው ገብታችሁ ይዩት። ጥራቱ ሲያንስ አንደኛ እርግዝና እንዳይከሰት ይከለክላል ማለት ነው። ብዙ ሴቶች በእንቁላሉ ጥራት ማነስ ምክንያት ማርገዝ ይቸገራሉ ማለት ነው። ሁለተኛው እርግዝና የሚፈጠርና በመጀመሪያው አንድም ወር ሳይሞላው አንዳንድ ጊዜ ማርገዛቸውን እራሱ ሳያውቁ ብዙ ጊዜ አቦርሽን ወይም ደግሞ ሚስካሬጅ ወይም ደግሞ ውርጃ የምንለው ይገጥማቸዋል። የተሳካ ጽንስ አይቀጥልም ማለት ነው። በሶስተኛ ደረጃ ደግሞ እንቁላሉ ጥራት ችግር ሲኖረው በርዝ ዲፌክት የምንለው ወይም ደግሞ የአፈጣጠር ችግር ይፈጠርበታል ጽንሱ ላይ ማለት ነው። ልጁ ሲወለድ ከንፈሩ ተሰንጥቆ ሊሆን ይችላል፣ ጀርባው ላይ ችግር ኖሮ ሊሆን ይችላል፣ ከልብ ጋር ከኩላሊት ጋር ብዙ አይነት በርዝ ዲፌክቶች አሉ። እነሱ ሊገጥሙት ይችላሉ ማለት ነው። ይሄ በብዛት የሚሆነው የሴቷ እድሜ ከ35 ዓመት በኋላ በላይ ሲሆን ነው። ነገር ግን አንዳንድ ሴቶች ላይ ቀደም ብሎም ዘግይቶም ሊከሰት ይችላል ማለት ነው። ስለዚህ እንዴት ማድረግ እንችላለን ይሄ ችግር እንዳይገጥመን እና የተሳካ እርግዝና ለማድረግ ምን ማድረግ እንችላለን ካላችሁ፣ ሴቶች አንደኛው ላይፍ ስታይላችሁን ማስተካከል ነው። ያው እንግዲህ ሴት ልጅ ከእንቁላሏ በላይ ናት። ያው እንቁላል የሴቷ አካል ነው እንጂ ሴቷ ኢንጀነራል ጤናማ መሆን አለባት ማለት ነው። ያ ደግሞ በምን ይገለጻል? አንደኛ የምታስወግዳቸው ነገሮች መኖር አለባቸው። ለምሳሌ በተለይ ለማርገዝ የምታቀድ በተለይ የሚያስቸግራት ከሆነች ሲጋራ እና ኒኮቲን የሚባል ነገር ምንም አያስፈልግም ማለት ነው። አንደኛው ክፉ ነገር እሱ ስለሆነ ማስወገድ ነው። ሁለተኛ ደግሞ አልኮልም እንደዚሁ አያስፈልግም። በሶስተኛ ደረጃ ካፊን ወይም ደግሞ ቡና በጣም መቀነስ ይኖርባታል። ከዛ ውጭ ደግሞ ስትረስ ወይም ጭንቀት ማለት ነው። ጭንቀት ሲኖር ፊዚዮሎጂውን ያዛባዋል ማለት ነው። በእርግጥ ጭንቀት ስለ ጭንቀት ስላለመጨነቅ መጨነቅ ራሱ ሌላ ጭንቀት ስለሚያመጣ ጭንቀት ቢኖርም የጭንቀት መቀነሻ መንገዶች ለምሳሌ ዮጋ ሊሆን ይችላል፣ ስፖርት ሊሆን ይችላል፣ በቃ ጸሎት ሊሆን ይችላል፣ ዋቴቨር ይህንን ማቀዝቀሻ ነገር መከተል ማለት ነው። እነዚህን ነገሮች ማድረግ አንደኛው ማስተካከል የሚያስፈልገው ነገር ነው ማለት ነው። ሌላኛው ደግሞ አመጋገብን በተመለከተ የተመጣጠነ ምግብ በተለይ ፕሮቲን በደንብ ያለው ምግብ መመገብ ያስፈልጋል። ስፖርት መስራት ያስፈልጋል። እንቅስቃሴ ስፖርት፣ በጣም ብዙ አይነት ስፖርት አለ። ያው እንቅስቃሴ ማድረግ ያስፈልጋል። ሪላክሴሽን ቴክኒኮች ቅድም እንዳልኩት አንደኛው ይሄ በላይፍ ስታይል ይመደባል ማለት ነው። ሁለተኛው ሐኪም ጋር ቀርበው ተመርምረው ሰፕሊመንቶች ወይም ደግሞ አጋዥ ንጥረ ነገሮች አሉ። ቫይታሚን ዲ ሊሆን ይችላል፣ ፕሪናታል ቫይታሚን ሊሆን ይችላል። የተለያዩ ቫይታሚኖች አሉ። የተለያዩ ደግሞ አንቲኦክሲዳንት የምንላቸው እንደ ኮኪውቴን ብዙ አይነት አሉ። ይሄ በሐኪም ደግሞ ይታዘዝላቸዋል። ይህንን በአግባቡ መውሰድ ያስፈልጋል። በሁለተኛ ደረጃ ይሄ ያስፈልጋቸዋል ማለት። በሶስተኛ እኛ ሀገር ገና አሁን ወደ ቦሌ አካባቢ አንዳንድ ተቋማት የጀመሩት ነገር አለ፣ ኤግ ቼክ አፕ ወይም ደግሞ የእንቁላል ቼክ አፕ ማለት ነው። የእንቁላል ቼክ አፕ ሲባል ሴቷ እንቁላሏ አንደኛው ይቆጠራል። አንትራል ፎሊክል ካውንት የሚባል አለ። ፎሊክሎች አሉ፣ በአልትራሳውንድ ይቆጠራሉ። እነሱ ብዙ ከሆኑ የማርገዝ እድሏና ያለመቸገር እድሏ ከፍተኛ ነው፣ ጥሩ ነው ማለት ነው። በጣም ካነሱ ግን ሊያስቸግራት እንደሚችል ያመላክታል። ስለዚህ ይሄን ቁጥሩን ማወቅ ምን ይረዳል?
በተለይ ለረጅም ጊዜ ካሪየራችሁን ረጅም አመት የምታረጉ ሴቶች ለምሳሌ በስራ ሊሆን ይችላል በትምህርት ሊሆን ይችላል ለረጅም ጊዜ የሚፈጅባችሁ ሴቶች ይሄን ቼክ ብታደርጉ እንቁላሉን ፍሪዝ ማድረግ ይቻላል በባንክ አሁን ደህና በሆናችሁበት እድሜ ላይ ለምሳሌ 23 ላይ ሆነሽ ግን 33 ላይ ለማርገዝ የምታስቢ ሊሆን ይችላል በትምህርትሽ በተለያየ ምክንያት ማለት ነው ስለዚህ ያኔ በ23 አመትሽ እንቁላሉ ተመርምሮ ባንክ ላይ ቁጭ ይላል 33 ላይ ላርግዝ ብትይ አትቸገሪም ከዛ አውጥቶ መጠቀም ይቻላል ማለት ነው አንደኛው እሱ ነው ማለት ሁለተኛ ይሄን ምርመራ ሲያደርጉ ወዲያው ኤአርቲ ወይም አሲስትድ ሪፕሮዳክቲቭ ቴክኖሎጂ ዘመናዊ መንገዱ ያስፈልጋል ወይስ አይደለም የሚለውን ለማወቅ ይረዳል ይሄንን ማወቅ ቶሎ ውሳኔ ወስኖ ታይምላይን ለማድረግ ስለሚረዳ ማለት ነው በሁለተኛ ደረጃ ኤግ ቼክ አፕ ላይ ምንድነው የሚደረገው ዴይ 3 ኤፍኤስኤች የሚባል ነገር አለ የወር አበባ በመጣ በሶስተኛው ቀን ቼክ የሚደረግ ሆርሞን አለ ኤፍኤስኤች ፎሊክል ስቲሙሌቲንግ ሆርሞን የሚባል አለ እሱ በደም ነው ቼክ የሚደረገው እሱ ምንድነው ጭንቅላትና የእንቁላል የሚያመርቱት ኦቫሪዎች እየተናበቡ ነው ወይ የሚለውን በደንብ ይናገራል ማለት ነው ለዛ እሱ ከፍ ካለ የእንቁላል መጠኑ አንሷል የሚለውን ያመላክታል ነገር ግን በኖርማል መጠን ውስጥ ካለ ደግሞ እንቁላሉ ጥሩ እንደሆነ ያመላክታል ማለት ነው ስለዚህ የሆርሞን ምርመራው FSH የሚባለው አንዱ ምርመራ የሚደረግበት ነው ማለት ነው በሶስተኛ ደረጃ ኤግ ቼክ አፕ ላይ ወይም እንቁላል ጥራት ጋር እና ቁጥር ጋር በተያያዘ ቼክ የሚደረገው AMH ወይም አንቲ ሙሌሪያን ሆርሞን ይሄን በደም ቼክ የሚደረግ ነው ይሄኛውም እንደዚሁ በጣም ዝቅ ካለ የእንቁላል ቁጥሩ አነስተኛ መሆኑን ያመላክታል ደና ከሆነ ደግሞ እንቁላል ቁጥሩ እና የመውለድ አቅሟ ጥሩ መሆኑን ያመላክታል ማለት ስለዚህ እነዚህን ኤግ ቼክ አፕ ማድረግ በተለይ በተለይ አሁን ዝግጁ አይደለሁም ወደፊት ግን ልጅ ፈልጋለሁ ብላችሁ ለምታስቡ ሴቶች ጥሩ ነው ማለት ነው አንዳንድ ተቋማት ቦሌ ላይ እንደጀመሩ እኔ መረጃው አለኝ ነገር ግን ዲቴይል የለኝም እኔም ውጭ ሀገር ግን በስነ ስርዓት የሚሰራ ነገር ነው ማለት ነው ግን ፎሊክላር ካውንት እኛ ጋር ማለ ኤፍኤስኤችም እኛ ጋር ማለ ኤኤምኤችም እኛ ጋር ማለ ግን ኤግ ፍሪዙ ነው እኛ ጋር አንድ ቦታ ነው የማውቀው ስለዚህ ይሄንን በማድረግ አንደኛ የማርገዝ ቻንሳችሁ መጨመር ትችላላችሁ ማለት ነው ስለረዘመ ያው እንግዲህ ያረዘምኩት በመክንያት ነው ታግሳችሁ አዳምጡት ላይክ ሼር በማድረግ ሌሎች ብዙ ሴቶች መስማት ያረባቸው መረጃ ስለሆነ ያን እንድታረጉ ሰላማችሁ ይብዛ